የአዲስ አበባ ከተማ አስተዳደር ባለፉት 6 ወራት መደበኛውንና የህሉና ዘመቻውን አጣምሮ በመምራት አብረታች ውጤት ማስመዝገቡን የከተማዋ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የአስተዳደራቸውን የ6 ወራት ሪፖርት ለከተማዋ ምክር ቤት ያቀረቡት ከንቲባ አዳነች አስተዳደሩ ባደረገው ጠንካራ ድጋፍና ክትትል በስራ ዕድል ፈጠራ፣ በትምህርትና በጤናው ዘርፍ ውጤታማ ስራዎች ተከናውነዋል ብለዋል። በከተማዋ የሚታየውን የኑሮ ውድነት ለመቅረፍ የተጀመሩ ስራዎች ተስፋ ሰጪ ስለመሆናቸው በሪፖርታቸው የጠቀሱት ወይዘሮ አዳነች በተለያዩ ዘርፎች ባለፉት ወራት የታዩ አበረታች ውጤቶች ተጠናክረው እንደሚቀጥሉም ተናግረዋል። የተገኘው ገቢ እድገት ማሳየት መቻሉ፣ በስራ ዕድል ፈጠራ የተመዘገበው ውጤት፣ በትምህርትና ጤናው ዘርፍ የተመዘገበው አበረታች ስራ፣ ለድሃ ተኮር ስራዎቻችን የተሰጠው ትኩረትና የተገኘው ድጋፍ፣ በአስቸጋሪ ሁኔታ ውስጥ ሆነን የመራናቸው ፕሮጀክቶችና በፍጥነትና በጥራት የመጨረስ ብቃታችን የጨመረ መምጣት፣ እንዲሁም መሬትና የመሬት ወረራን ለመግታት የተወሰደው እርምጃና ሌብነትና ጉቦኝነትን ለመግታት ግልጽ የመታገያ አጀንዳ አድርገን እንዲጋለጥ የተጀመሩ ተስፋ ሰጪ ስራዎች፣ አቅመ ደካሞችና ድሃ ተኮር ፕሮጀክቶቻችን በየጊዜው በስፋት እየተከናወኑ ወደ መሰረታዊ ለውጥ ስራ እየተቀየሩ እንዲሄዱ የማድረግ ጥረታችን በጥቅሉ ሲታዩ አበረታች በመሆናቸው ተጠናክረው መቀጠል የሚገባቸው ናቸው። በቀጣዮቹ 6 ወራት አስተዳድሩ የተጀመሩ ተስፋ ሰጪና አበረታች ውጤቶችን በማጠናከር እንዲሁም የአፈጻጸም ችግር የሚታይባቸው ዘርፎችን በማስተካከል በትራንስፖርት፣ በቤት አቅርቦትና በስራ ዕድል ፈጠራ ላይ ትኩረት አድርጎ ይሰራል ያሉት ከንቲባዋ በጦርነቱ ለተፈናቀሉና በድርቅ ለተጎዱ ወገኖች የሚያደርገው ድጋፍም ተጠናክሮ እንደሚቀጥል ጠቅሰዋል። የአመራሩና የፈጻሚውን አቅም በመገንባት የኑሮ ውድነትን ማቃለል፣ የትራንስፖርት፣ የውሃ፣ የመብራት አቅርቦትን፣ በስራ ዕድል ፈጠራ ዜጎችን ተጠቃሚ ማድረግን፣ በመሬት ልማት አስተዳደር፣ በገቢ አሰባሰብም፣ በቤቶች ግንባታ ፕሮጀክቶች አፈጻጸማቸውን ይበልጥ በማሻሻል ከሁሉም በላይ ህብረ ብሔራዊ አንድነታችንን ጠብቀን ተቋማዊ አቅም ግንባታ ስራችንን በላቀ ትጋት፣ ቁርጠኝነት መስራት ይጠበቅብናል። የከተማችንን ሰላምና ደህንነት የማረጋገጥ ስራችን በጦርነቱ ለተፈናቀሉና በድርቅ ለተጎዱ ወገኖቻችን እንዲሁም ለዘማች ቤተሰቦች ድጋፋችንንም አጠናክረን የምንቀጥል ይሆናል። የሌብነት የጉቦኝነትና የዝርፊያ አስተሳሰቦችን ለመዋጋትና ችግሩን በመሰረታዊነት ለመፍታት አስተዳድሩ በትኩረት እንደሚሰራም ከንቲባው አመላክተዋል። በአገልግሎት አሰጣጣችን የህዝብ እርካታም በማረጋገጥ ረገድ አሁንም ሰፊ ጉድለት የሚስተዋልበት የሌብነት የጉቦኝነት የዝርፊያ አስተሳሰቦችን በመዋጋት ችግሩን ለመፍታት ከህዝባችን ጋር ሆነን በልዩ ሁኔታ ትኩረት ሰጥተን እንዲፈቱ የምንሰራ ይሆናል። ይህም ይጠበቅብናል። የከተማዋ ነዋሪዎች ባለፉት 6 ወራት ከከተማ አስተዳደሩ ጎን በመሰለፍ ለከተማዋ ሰላም መጠበቅና ለሀገር መከላከያ ሰራዊት ያደረጉት ድጋፍ ከፍተኛ እንደነበር ያስታወሱት ከንቲባዋ በህልውና ዘመቻው ህይወታቸውን፣ ጉልበታቸውን፣ ሀብታቸውንና እውቀታቸውን ሳይሰስቱ ለሰጡ የከተማዋ ነዋሪዎችም ምስጋናቸውን አቅርበዋል።